እስካሁን ደስ መሆኑ ፈልገውን ነገር አላቅ ሁሉም ሰው የሚፈልገውን ነገር ያውቃል አለ አባይ ዝግጁ ነች አለም ግን ሰላም ናቶቻት ማለ በቃ እኔ ስለ እንደዚህ አይነት ነገር ማውራት አልፈልግም ለምሳሌ ጓደኞቼ ስፖርት ውስጥ ናቸው ግን ሰውነቱ ስላላቸው ሳይሆን ፍላጎት ስላላቸው ትባረክ ማለት ነው ድኑ እንደዚህ ልቆሹ ምንም በናትሽ ተኝ እኔ አላምነው ምንም ጊዜ ቢፈጅብኝ ከማንም በላይ ለራሴ ግልጽ መሆን ነበረብኝ የኛ የሁላችንም ታሪክ ምዕራፍ 4 ዘወትር እሁድ ከምሽቱ 2 ሰዓት ላይ በቃና